بطاريكي داتوست قول تاقباري تفز اما باچو هنتوش ميزاناچو قال تاقبارنا تولد دي هنال تولد دوية اللفونو نيتاب ممرمر زارين بطب منور لنا قوبك إزا جيت لمادرق كنتوشن بمزعف مسند تاك اميتا اللاچو إهنن على ما بمادرق يتاقلاي منستر عبي أحمد يزوف سراوشن يمياساينا يميداسس يمزعف عودري بابروهوت بيتا مزعفت تاكفتوال باوداريو مكفشاوكتم بابروهوت بيتا مزعفت قوامي يتاقلاي منستر بيتا نباب يفا هنوال የጠቅላይ ሚኒስትር በተነባብ ላይ ሀገራዊ ለውጡን ተከትሎ ጠቅላይ ሚኒስትር አብይ አህመድ በሥራ ገበታቸው ላይ ሳሉ ለነባብ ያበቋቸው መጽሐፍቶች ቀርበዋል። አውደሪውን በሚመለከት ታሪክን ለትውልድ መሰነድ በሚል ርዕስ በተዘጋጀው የውይይት መድረክም ታሪክን በተሟላ አግባብ መሰነድ ፋይዳው የላቀ መሆኑን በተናጋሪዎቹ ተዳስሷል። በጠቅላይ ሚኒስትር ጽፈት ቤት የፕሬስ ሴክሬታሪያት ኃላፊ ብለኔ ስዩም በአውደሪው ማስጀመሪያ ወቅት እንዳሉት ቋሚ በተነባቡ ታሪክንና ባህልን ለትውልድ ለማስተላለፍ ለሳይንሳዊ ጥናትና ምርምር ያለው ጠቀሜታ የጎላ እንደሆነ ነው የተናገሩት። እንደ አንድ ሀገር መሪ ሳቸው ናቸው የመጀመሪያው በሥራ ገበታ ላይ ሆነው ሐሳባቸውን ለትውልድም ለማሻገር አሁንም ላለው ነው ለማካፈል ግዚያቸውን ወስደው ሰውተው ያስተላልፉ ማለት ነው። ስለዚህ እንደዚህ አይነት ተሞክሮችን ኢንስፓየር ለማድረግም ነው ከዚህ በኋላ የሚመጡም ጠቅላይ ሚኒስትሮች ደግሞ እነሱም በሥራ ገበታ ላይ ሆነው የሚጽፏቸውን ጽሑፎች እዛ ውስጥ እናስገባለንና ሾኬስ ይደረጋል የሚል አንድ ተሞክሮ ይሆናል በሚል አላማ ነው ማለት ነው። ከዛሬ 4 አመት በፊት ምን ሀፕን አደረገ ከዛሬ 3 አመት በፊት ምን ተፈጸመ ለሚለው ነገር አስተዋሽ ነገሮች ሆኑላን ማለት ነው። ስራዎቹንም ጽሁፎቹንም ለትውልድ ተሻጋሪ በሆነ መልኩ እናስተላልፈዋለን ማለት ነው። የዛሬ 30 አመት 40 አመት በኋላ መለስ ብለን ስናየው ያኔ ላለው ትውልድ በጣም ብዙ ባክግራውንድ ኢንፎርሜሽን ሰጣሉ ማለት ነው። ሂስቶሪካል ዶክመንቴሽን አስፔክት አለው። ሌላኛው ደግሞ ጥናትና ምርምርን ይረዳል ማለት ነው። በመጨረሻም ደግሞ ዋንኛው በዚህ ማግባብ በዚህ መድረክ ላይ ፕሮሞት ማድረግ ምን ፈልገው የንባብና የመጻፍ ባህልን ለማዳበር ያግዛል በሚል ነው ይሄ አውደሪ የተዘጋጀው። የአውደሪው አላማ ጊዜውን የሚዋጅ ንቃተ ህሊናው የዳበረ ትውልድ ወይንም ዜጋ መፍጠር እንደሆነም ተጠቁሟል። መሪዎችን ትውልድ ሲያስታውሳቸው ሲያከብራቸውና ሲማርባቸው ይኖር ዘንድ ቋሚ ቤተንባብ አስፈላጊ መሆኑን የገለጹት ደግሞ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ዲያቆን ዳንኤል ክብረት ናቸው። የመሪዎች ሐሳብ ምንድነው? ንግግሮቻቸው ሐሳቦቻቸው ፖሊሲዎቻቸው ወደፊት የሚፈልጉት ነገር መጻፉ የዘመኑ ሐሳብ ምንድነው የሚለው እንድናይ ያደርገናል። ሁለተኛ ያን ሐሳብ መሰረት አድርጎ የዘመኑ ድርጊት ደግሞ ምንድን ነበር? እሱን ደግሞ በቀን ተቀን ዛሬ ምንድነው ነገ ምንድነው የተደረገው የሚለው ለመመዝገብ ተሞክሯል ባለፉት 5 አመታት። ይሄ ወደፊት ከ50 አመት በኋላ ነው ጥቅሙ በደንብ የምንረዳው። ያኔ ምንድን ነበር ዛሬ የተደረገው ሲባል ወደኋላ ሄዶ ማገላበጥና እርግጠኛ መሆን የሚቻልባቸው ሰነዶች ተቀምጠዋል ማለት ነው። እሱ ላይ ተነስቶ መቃወም መደገፍም መከራከር ይቻላል። ግን የመከራከሪያ ሜዳ ካልተዘጋጀ ምንም ክርክሩ ውሃ ማይቋጥር ይሆናል። ስለዚህ የዘመኑም ሐሳብ እየተመዘገበ ነው፣ የዘመኑም ድርጊት እየተመዘገበ ነው። ይሄ ወደፊት በሚኖረን የብሔራዊ ትውስታ የናሽናል ሜሞሪ የምንለው አንድን ህዝብ ሁሌም የሚያስታውሳቸው እውነታዎችን እንፈጥራለን። ቃል ተግባር ትውልድ በሚል መሪ ቃል የተጀመረው የመጽሐፍ ታውደሪ የነባብ ባህልን ማጎልበትን ዓላማ ያደረገ እንደሆነም ተገልጿል። የኢትዮጵያ ብሔራዊ ቤተመዛግብትና ቤተመጽሐፍት ኤጀንሲ ዋና ዳይሬክተር አቶ ይኩኑ አምላክ መዝገቡ በበኩላቸው ሀገራዊ ኩነቶች ከትውልድ ወደ ትውልድ ይዘታቸውን ሳይለቁ መተላለፍ እንዲችሉ በወቅቱ ያለውን ትውልድ የጥበብ የእውቀትና የተግባር አሻራ ማሳያዎችን በቋሚነት በተደራጀ ሁኔታ ማስቀመጥ አስፈላጊነትን አመላክተዋል። ጥልቅና በጥቂት ሰዎች የሚራመድ የነባብ ባህል አለን። በአብዛኛው ህዝብ ደግሞ ከነሱ እየሰማ በጣም መጠነኛ ሊባል የሚችል የእውቀት ተሞክሮ ይዞ አስፈላጊ ለህይወት የሚያስፈልጉትን ነገሮች ብቻ እየሰማ የሚሄድ ነው። ከዚህ የተነሳ አብዛኛው ህብረተሰባችን ቃላዊ ትውፊትን የሚከታተል በቃል የሚተላለፉ ነገሮችን የሚይዝ በእነሱ ላይ ህይወቱን የሚመሰርት ሆኗል። ይሄ ራሱን የቻለ አደጋ አለው። አሁን ደግሞ እንደዚህ አይነት አውደሪዎች ሲዘጋጁ ደግሞ ብዙ ሰው ወደ መጽሐፍት ይሳባል፣ እየገዛ ወደ ቤቱ ይሄዳል። በገዛ ቁጥር ቢያንስ ገንዘቡ ከንክኖት ማንበብ ይጀምራል ብዬ አስባለሁ። በሀብሮት የተዘጋጀው የመጽሐፍት አውደሪ ከሚያዝያ 24 እስከ ሚያዝያ 29 ቀን 2010